የቀድሞ የእንግሊዝ ብሔራዊ ቡድን አሰልጣኝ የሆኑት ስቬን ጎራን ኤሪክሰን በ76 ዓመታቸው ከዚህ ዓለም በሞት ተለይተዋል። ቸልሲዎች ራሂም ስተርሊንግን ከክለባቸው ለማሰናበት የተጫዋቹን ቅሪ ደሞዝ ለመክፈል ሊገደዱ ይችላሉ። ማንቸስተር ዩናይትዶች ከጄደን ሳንቾ ጋር በተያዘ በዚህ ክረምት የዝውውር መስኮት ብቻ ነው ስለ ጄደን ሳንቾ ማውራትም መነጋገርም የሚፈልጉት። ኤዲን ኬቲሃ አርሰናልን ለመልቀቅ ተቃርበዋል። ሊቨርፑሎች አንድ ተጫዋችን ለማስፈረም ተስማምተዋል። ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ? የሰኞ አመሻሽ አጫጭር የስፖርት መረጃዎችን ከላንጋኖ ስፖርት ይዤላችሁ ቀረብ ያለው። ለቻናል አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ፣ እንዲሁም ላይክ እና ሼር ማድረጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። ከሊቨርፑል ጋር በተያያዘ እየተወሩ ያሉትን መረጃዎች በማየት የምንጀምር ይሆናል። የጆርጂ ማማርዳሽቪሊ ጉዳይ ተጠናቋል። ሊቨርፑልና ቫሌንሺያ በተጫዋቹ ዝውውር ላይ ሙሉ በሙሉ ከተስማሙ በኋላ ታዲያ ተጫዋቹ ዛሬ እዛው የሕክምና ምርመራውን በማድረግ ለሊቨርፑል ፈርሟል። አሁን ታዲያ ተጫዋቹ በውሰት ለቫሌንሺያ እየተጫወተ ይገኛል ብለን መናገር እንችላለን። ለተጫዋቹ ዝውውር ሊቨርፑሎች 30 ሚሊዮን ዩሮ ቀጥተኛ ክፍያና 5 ሚሊዮን ዩሮ ደግሞ በአዶንስ መልኩ የሚጨምር የዝውውር ሂሳብ ለመክፈል ተስማምቷል። እንደነገርኳችሁ ታዲያ ተጫዋቹ አሁን በውሰት እዛው ከቫሌንሺያ ጋር የሚያሳልፍ ሲሆን በ2025 ወደ ሊቨርፑል የሚመጣ ይሆናል። በወቅቱ ታዲያ አንዳንዶች እንደሚሉት አሊሰን ቤከር ክለቡን ሊለቅ የሚችልበት ጊዜ ነው በማለት ነው እየገመቱ የሚገኙት። በአጠቃላይ ተጫዋቹ የ6 ዓመት ኮንትራትም ከሊቨርፑል ጋር መፈራረሙ ነው የተገለጸው። ተጫዋቹ ታዲያ አሁን ሙሉ በሙሉ የሊቨርፑል ንብረት መሆኑ ተረጋግጧል። እዛው ሊቨርፑል ጋር እንቆያለን። የኤብሪቼ ኤዜ ስም አሁን በተደጋጋሚ እየተነሳ ይገኛል። የክሪስታል ፓላሱ ኤብሪቼ ኤዜ ታዲያ ስሙ ከሊቨርፑልና ማንቸስተር ሲቲ ጋር ነው በመነሳት ላይ የሚገኘው። ክሪስታል ፓላሶችም በቀርቡት በእነዚህ ጥቂት ቀናት ውስጥ ተጫዋቹን ልንነጠቅ እንችላለን የሚል እምነት እንዳላቸው ነው የተገለጸው። መረጃዎች እንደሚጠቁሙት ከሆነ ታዲያ ሊቨርፑል ወይም ደግሞ ማንቸስተር ሲቲ የዝውውር መስኮቱ ከመዘጋቱ በፊት ለእንግሊዛዊ ኤብሪቼ ኤዜን የዝውውር ሂሳባቸውን ሊያቀርቡ ይችላሉ የሚል መረጃ ነው ስፋት እየወጣ የሚገኘው። ተጫዋቹ የአጥቂ አማካይ ተጫዋች ሲሆን በክንፍ ቦታ ላይ መጫወት የሚችል ተጫዋች ነው። ባለፈው ውድድር ዓመት ለክሪስታል ፓላስ ምርጥ ብቃት ከያሳዩ ተጫዋቾች ውስጥ አንዱ ነው። ይህም ታዲያ ለእንግሊዝ ብሔራዊ ቡድን እንዲመረጥ አስችሎታል። አሁን ታዲያ ተጫዋቹን ለማስፈረም ሊቨርፑልና ማንቸስተር ሲቲ እንቅስቃሴ ሊያደርጉ እንደሚችሉ ነው እየተገለጸ የሚገኘው። ኤብሪቼ ኤዜ በዚህ በቀረው ጥቂት ቀናት ውስጥ ክለቡን ሊቀየር እንደሚችል ነው የተዘገበው። እዛው ሊቨርፑል ጋር እንቆያለን። የዋታሩ ኤንዶን ጉዳይ ነው የምናገኘው። ዋታሩ ኤንዶ ታዲያ ስሙ ከዚህም በፊት ከዝውውር ጋር ሲነሳ እንደነበር ይታወቃል። በተለይ ማርሴዎች ተጫዋቹን ለማስፈረም ጥያቄ አቅርበው በሊቨርፑሎች ተቀባይነት አላገኘም ነበር። አሰልጣኝ አርነ ስሎት ታዲያ አሁንም ተጫዋቹ እንደማይሸጥ ነው ያስታወቁት። በእርግጥ ቦታውን በሌሎች ተጫዋቾች ተነጥቆ ሊሆን ይችላል፣ ነገር ግን ዋታሩን እዚህ እንፈልገዋለን ሲሉ ነው አሰልጣኝ አርነ ስሎት የተናገሩት። ያለመሰለፍ ነገሩ ከ ዋታሩ ኤንዶ ጋር የተያዘ አይደለም። ሌሎቹ ሶስት ተጫዋቾች በአማካይ ስፍራ ላይ ምርጥ ስለሆኑ ነው ያልተሰለፈው ሲሉ ነው የተናገሩት። እንደ አጠቃላይ ዋታሩ ኤንዶ በክለባችን መቆየቱ ወደፊት በሚፈጠሩ ተደራራቢ ጨዋታ ላይ ያግዘናለም ሲሉ ነው አሰልጣኝ አርነ ስሎት የተናገሩት እና ተጫዋቹ በዚህ በክረምት የዝውውር መስኮት ክለቡን እንደማይለቅና እንደማይሸጥ ነው ያስታወቁት። ከአርሰናል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። የኤዲ ኢንኬቲሃ ጉዳይ አሁን እልባት ለማግኘት ከጫፍ ደርሷል። አርሰናሎች ታዲያ ለተጫዋቹ ከክሪስታል ፓላስ የሚቀርበውን 30 ሚሊዮን ፓውንድ የዝውውር ሂሳብ ለመቀበል ፈቃደኛ መሆናቸውን የተገለጸው 25 ሚሊዮን ፓውንድ ቀጥተኛ ክፍያ እና 5 ሚሊዮን ፓውንድ ደግሞ በአድቫንስ መልኩ የሚከፈል ነው የሚሆነው። ይህንን የዝውውር ሂሳብ ታዲያም ከዚህም በፊት ኖቲንግሃም ፎረስቶችም አቅርበው ነበር። ነገር ግን ከኤዲ ኢንኬቲሃ ጋር መስማማት ባለመቻላቸው ነው ዝውውሩ ሳይሳካ የቀረው። አሁን ታዲያም በክሪስታል ፓላስ እና ኤዲ ኢንኬቲሃ መካከል መልካም የሚባሉ ንግግሮች እየተደረጉ እንደሚገኝ ተገልጿል እና ኤዲ ኢንኬቲሃም በቀሩት በእነዚህ ጥቂት ቀናት ውስጥ አርሰናልን በመልቀቅ ለክሪስታል ፓላስ ይፈርማል ተብሎ ነው የሚጠበቀው። ኤዲ ኢንኬቲሃ ታዲያ በሁለቱም የፕሪሚየር ሊግ ጨዋታዎች ላይ ተሰልፎ መጫወት አልቻለም። ቦታውን ታዲያ በካይ ሃቨርስ ተነጥቋል። አርሰናሎች እዛ ቦታ ላይ አጥቂ እንደሚያመጡ ነው የሚጠበቀው። ለአሁን ግን ኤዲ ኢንኬቲሃ ወደ ክሪስታል ፓላስ ያመራል ተብሎ ነው የሚጠበቀው። ተጫዋቹ ታዲያ ወደ ሁለት ክለቦች ያመራል ተብሎ
ተብሎ ሲጠበቅ የሁለቱ ክለቦች ዝውውር ሳይሳካ ቀርቷል። ኦሎምፒክ ማርሴይና ኖቲንጋም ፎረስት ማለት ነው። አሁን ግን የክሪስቲያል ፓላስ ዝውውር ይጠናቀቃል ተብሎ ነው የሚጠበቀው። በተጫዋቹና በክለቡ ማህከል ክሪስቲያል ፓላስ ማህከል ማለት ነው ንግግሮች እየተደረጉ እንደሚገኝ ነው የተገለጸው። ኤዲን ኬቲሃ የእግር ኳስ ህይወቱን በቼልሲ አካዳሚ ነው የጀመረው። በቼልሲ አካዳሚ ታዲያም እንደማይፈልግ ተነግሮት ከተሰናበተ በኋላ ወደ አርሰናል አምርቷል። በአርሰናልም የተለያዩ እርከኖችን በማለፍ ታዲያም አንድ ጊዜ በውሰት ለሊድስ ዩናይትድ መጫወት ችሎ ነበር። ከዛ በኋላ ከአርሰናል ጋር ነው ያሳለፈው። አሁን ታዲያ ተጫዋቹ ምንም የፕሪሚየር ሊግ ጨዋታን እስካሁን አልተጫወተም በሁለቱም መጫወታዎች ላይና ክለቡን ለመልቀቅ መቃረቡ ነው የተገለጸው። ከኤዲን ኬቲያ ጋር በተያዘ ታዲያ ፋብሪዚዮ ሮማኖ ይዞት የወጣው መረጃ እንደሚያመላክተው ከሆነ ደግሞ በጥቅማ ጥቅም ዙሪያም አርሰናል ተጫዋቹና ክሪስቲያል ፓላስም መስማማታቸውን የተገለጸው የኮንትራቱ የጥቅማ ጥቅሙ ጉዳይ ተጠናቋል። አንዳንድ የሚቀሩ ጉዳዮች አሉ። እነዛ ነገሮች ከተጠናቀቁ በኋላ ኤዲን ኬቲያ የክሪስቲያል ፓላስ ተጫዋች ይሆናል ሲል ነው ፋብሪዚዮ ሮማኖ እየዘገበው። እዛው አርሰናል ጋር እንቆያለን። ፋብሪዚዮ ሮማኖ እንደሚለው ከሆነ በቀሩት በነዚህ ጥቂት ቀናት ውስጥ ከምንጠብቃቸው ክለቦች ውስጥ አንዱ አርሰናል ነው ሲል ነው የገለጸው። አርሰናል በቀሩት በነዚህ ጥቂት ቀናት ውስጥ ተጫዋቾችን ለማስፈረም እንቅስቃሴ ያደርጋል። በተለይ ከክንፍ ተጫዋች ጋር በተያያዘ እንቅስቃሴዎች ይኖራሉና የአርሰናልን ጉዳይ በቅርበት እንከታተላለን ሲል ነው የገለጸው። አርሰናሎች ታዲያ ለቡካዮ ሳካ ተቀያሪ ሊሆን የሚችል ተጫዋች ያስፈርማሉ ተብሎ ነው የሚጠበቀው። የኒኮ ዊሊያምስ ስም እየተያያዘ ይገኛል። በተጨማሪም ታዲያ የብራይተኑ ሲሞን አዲንግራ ስምም እንዲሁ እየተነሳ የሚገኝ ተጫዋች ነው እና አርሰናሎች የዝውውር መስኮቱ ከመዘጋቱ በፊት የክንፍ ተጫዋች ያስፈርማሉ ተብሎ ይጠበቃል እና አርሰናሎች በዚህ ረገድ እንቅስቃሴ ሊያደርጉ እንደሚችል ነው የተገለጸው። አርሰናልና ማንቸስተር ሲቲ በዚህ በቀሩት በጥቂት ቀናት ውስጥ ኢቫን ፈርጉሰንን ከብራይተን ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ እየተገለጸ ይገኛል። ከኢቫን ፈርጉሰን ጋር በተያያዘ ታዲያ አርሰናልም ሆነ ማንቸስተር ሲቲ ተጫዋቹን በውሰት ለማስፈረም እና በቀጣይ ዓመት ደግሞ በቋሚነት ተጫዋቹን ለማስፈረም ማቀዳቸው ነው እየተገለጸ የሚገኘው። መረጃዎች እንደሚጠቁሙት ከሆነ ታዲያ ኢቫን ፈርጉሰን ለኤርሊንግ ሃላንድ እና ለካይ ሃቨርስ ተጠባባቂ እንዲሆን በማሰብ ሁለቱ ክለቦች ተጫዋቹን ሊያስፈርሙ ሞት ይችላሉ የሚሉ መረጃዎች ናቸው በመውጣት ላይ የሚገኙት። አሁን ላይ ባለው ሁኔታ ብራይተኖች ተጫዋቹን በቀላሉ ይለቁታል ተብሎ አይጠበቅም። ተጫዋቹ ታዲያ በጉዳት ምክንያት የመጀመሪያዎቹ ጨዋታዎች ያመልጠውታል። ነገር ግን አሰልጣኝ ፋቢያን ሄርዝለር ከሱ ይልቅ ዳኒ ዌልቤክ እና ጆዋ ፔድሮን ይመርጣሉ ተብሎ ነው የሚጠበቀው እና በዚህም ምክንያት ተጫዋቹ ክለቡ ሊለቅ የሚችልበት አጋጣሚም ሊኖር እንደሚችል ነው የተገለጸው። በዚህም መሰረት አርሰናል እና ማንቸስተር ሲቲ ተጫዋቹን ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ ነው የተገለጸው። የአርሰናሉ ጃኮብ ኪቪዮር በቀሩት በነዚህ ቀናት ውስጥ ክለቡ ሊለቅ እንደሚችልና ወደ ጣሊያን ሊመለስ እንደሚችል የተገለጸው። የተጫዋቹ ማረፊያም ቦሎኛ ሊሆን እንደሚችል እየተዘገበ ይገኛል። ካልሺዮ መርካቶ ይዞት የወጣው መረጃ እንደሚያመላክተው ከሆነ ቦሎኛዎች ሪካርዶ ካላፊዮሪን ለመተካት እያደረጉት ያለው ጥረት እስካሁን አልተሳካላቸውም። የማርሴዮን ቻንሴል ምቤምባን ለማስፈረም ነው በንግግር ላይ የሚገኙትና ከተጫዋቹ ጋር በተያዘ ታዲያ እስካሁን ስምምነት ላይ መድረስ አልቻሉም። አሁን የዝውውር መስኮቱ ለመዘጋት እየተቃረበ ስለሆነ ፊታቸውን ወደ አርሰናል በማዞር ጃኮብ ኪቪዮርን ከአርሰናል ለማስፈረም ማቀዳቸው እየተገለጸ ይገኛል። ነገር ግን ቦሎኛዎች ተጫዋቹን በውሰት ውል ለማስፈረም ማቀዳቸው ነው እየተገለጸ የሚገኘው። አርሰናሎች ተጫዋቹን በውሰት ከመልቀቅ ይልቅ በቋሚነት የመልቀቅ ፍላጎት እንዳላቸው ነው የተዘገበው። ከተጫዋቹ ጋር በተያያዘ ታዲያ የሚፈጠረው ነገር እንመለከታለን። ጃኮብ ኪቪዮር ግን በቀሩት በነዚህ ጥቂት ቀናት ውስጥ ክለቡን ይለቃል ተብሎ ይጠበቃል። ያ የግራ ተመላላሽ መስመሩ ታዲያ በበርካታ ተጫዋቾች ነው ተይዞ የሚገኘው። ባለፈው አሌክዛንደር ዚንቼንኮ ነበር በቋሚ አሰላለፍ ውስጥ ገብቶ የጀመረው። በሁለተኛው ቀን ደግሞ ዩሪን ቲምበር ቦታው ላይ ተሰልፎ ተጫውቷል። በኋላ ደግሞ ሪካርዶ ካላፊዮሪ ነው ተቀይሮ የገባው። አሌክዛንደር ዚንቼንኮ ሳይጫወት ነው ደቂቃው የተጠናቀቀው። ስለዚህ እዛ ቦታ ላይ ጃኮብ ኪቪዮር መቆየቱ ጥቅም ስለማይኖረው በእነዚህ በቀሩ ጥቂት ቀናት ውስጥ ክለቡን ይለቃል ተብሎ ይጠበቃል። ጃኮብ ኪቪዮር በሁሉም ውድድሮች ለአርሰናል 38 ጨዋታዎች ላይ ተሰልፎ 5 ጎሎች ላይ መሳተፍ ችሏል። ከቼልሲ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ የራሂም ስተርሊንግን ጉዳይ ነው የምናገኘው። የራሂም ስተርሊንግ ጉዳይ አሁን ለቼልሲዎች አሳሳቢ መሆኑን ቀጥሏል። ከተጫዋቹ ጋር በተያያዘ ታዲያ ተጫዋቹ በሳምንት ከ300,000 ፓውንድ በላይ ነው እየተከፈለው የሚገኘውና የተጫዋቹ ክለቡን ከመልቀቁ በፊት የ3 ዓመት ኮንትራክት ስለሚቀረው ማለት ነው ክፍያው ሙሉ በሙሉ እንዲከፈለው እንደሚፈልግ ነው እየተገለጸ የሚገኘው። ስለዚህ ተጫዋቹ ከሌላ ክለብ ጋር ከመነጋገሩ በፊት ወይም ደግሞ ወደ ሌላ ክለብ ለማምራት ከመወሰኑ በፊት
በፊት የኮንትራክት ጉዳዩን ከቼልሲ ጋር ማጠናቀቅ እንደሚፈልግ ነው የተገለጸው። ስለዚህ ራሂም ስተርሊንግ እና ቼልሲ ይነጋገራሉ ተብሎ ይጠበቃል። ተጫዋቹ ታዲያ ሙሉ ገንዘቡ ይከፈለኝ ብሎ ከክለቡ ጋር የሚሟገት ከሆነ እስከ 50 ሚሊዮን ፓውንድ የሚጠጋ ገንዘብ ነው እንዲከፈለው የሚጠይቀውና በዚህ ጉዳይ ላይ ታዲያ ተጫዋቹና ክለቡ እየተነጋገሩ እንደሚገኙ ነው የተገለጸው። በኮንትራክቱ ጉዳይ ላይ ከተስማሙ በኋላ ተጫዋቹ ከሌላ ክለብ የሚቀርብለትን ፕሮፖዛል ለመቀበል ወይም ደግሞ ከሌላ ክለብ ጋር ለመነጋገር ጥረት ያደርጋል ተብሎ ይጠበቃል። አሁን ላይ ግን ከየትኛውም አይነት ክለብ ጋር እየተነጋገረ አይደለም ሲል ነው ዘ አትሌቲክ የዘገበው። እና ተቃላይ ቼልሲዎች ተጫዋቹን ከክለባቸው ለማስተናበት የተቻላቸውን እንደሚያደርጉ ነው የሚጠበቀው። ተጫዋቹን ታዲያ ከክለባቸው የማያሰናብቱት ከሆነ ተቀምጦ ደሞዙን ማግኘቱ አይቀርም። ከዛ ይልቅ ግን ቼልሲዎች ተጫዋቹን አሁን ከክለባቸው ለማስተናበት ነው በመስራት ላይ የሚገኙት። የቪክቶር ኦሲሜን ስም ዳግመኛ አሁን ከቼልሲ ጋር መያያዙን ቀጥሏል። ምክንያቱም ተጫዋቹን ወደ ሳውዲ ፕሮ ሊግ ለማሰናበት ናፖሊዎች ከሳውዲ ፕሮ ሊግ ክለቡ ጋር ተስማምቶ ነበር። ነገር ግን የተጫዋቹ ወኪል ንዴት በተቀላቀለበት መልኩ ነው ለዚህ ስምምነት ምላሽ የሰጠውና የተጫዋቹ ወኪል በምንም አይነት ተአምር ተጫዋቹ አውሮፓ ለቆ አይወጣም ሲል ነው የተናገረው። የተጫዋቹ ወኪል ካሊንዳ እንደተናገረው ከሆነ ታዲያ ቪክቶር ለአዲስ ነብይ ተብሎ ራቅ ተደርጎ የሚጣል እቃ አይደለም። እሱ አሁንም አውሮፓ ውስጥ መስራት የሚችለው በርካታ ነገሮች አሉት። ኦሲሜን የናፖሊ ተጫዋች ነው፣ ኮንትራት አለው፣ የአፍሪካ ምርጥ ተጫዋች ነው። በባሎንዶር ሽልማት ላይ 8ኛ ደረጃን ይዞ ያጠናቀቀ ተጫዋች ነው። ይህንን ተጫዋች ታዲያ ማክበር አስፈላጊ ነው ሲል ነው የተጫዋቹ ወኪል ሮቤርቶ ካሌንዳ የተናገረው። የቪክቶር ኦሲሜን ጉዳይ ታዲያ አሁንም በንጥልጥል ላይ እንደቀረ ቆይቷል ማለት ነው። ተጫዋቹን ወደ ሳውዲ ለመላክ ናፖሊዎች ከክለቡ ጋር ተስማምቶ ነበር። ተጫዋቹ ግን የቀረበለትን ጥያቄ እንዳልተቀበለ ነው የተገለጸው። እዛው በአውሮፓ ለመቆየት ሙከራ ያደርጋል። የተጫዋቹ ስም ታዲያ በተደጋጋሚ ከቼልሲ ጋር ነው እየተነሳ የሚገኘው። ቼልሲዎች የሚያደርጉትን ነገር እንጠብቃለን። የተጫዋቹ ወኪል ግን ተጫዋቹ አውሮፓን አይለቅም ሲል ነው የተናገረው። ከማንቸስተር ዩናይትድ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። የሶፊያን አምራባትን ጉዳይ ነው የምናገኘው። ማንቸስተር ዩናይትዶች ታዲያ ሶፊያን አምራባትን ለማስፈረም እያደረጉት ያለውን ጥረት ሙሉ በሙሉ ማቋረጣቸው እየተገለጸ ይገኛል። ስለዚህ ሶፊያን አምራባት ወደ ማንቸስተር ዩናይትድ አይመለስም ማለት ነው። ተጫዋቹ ታዲያ ወደ ማንቸስተር ዩናይትድ ተመልሶም በቋሚነት ይፈርማል ተብሎ ሲጠበቅ የነበረ ተጫዋች ነው። ነገር ግን ማንቸስተር ዩናይትዶች ተጫዋቹን ለማስፈረም ያደረጉት እንቅስቃሴ የለም። በዚህም መሰረት ሶፊያን አምራባት እዛው ፊዮረንቲና ይቆያል ተብሎ ነው የሚጠበቀው። ተጫዋቹ ግን በፊዮረንቲና መቆየት እንደማይፈልግ ነው ያስታወቀው። የሳውዲ ፕሮ ሊግ ክለቦች ወይንም ደግሞ የቱርክ ክለቦች ተጫዋቹን ሊያስፈርሙት ይችላሉ ተብሎ ይጠበቃል። እንዳጠቃላይ ሶፊያን አምራባት ወደ ማንቸስተር ዩናይትድ የመምጣት እድሉ አናሳ መሆኑ ተገልጿል። ከጄደን ሳንቾ ጋር በተያያዘ ማንቸስተር ዩናይትዶች በዚህ የክረምት የዝውውር መስኮት ብቻ ነው ስለ ተጫዋቹ ጉዳይ ማውራት የሚፈልጉት። ይህ ማለት ተጫዋቹን በውሰት መልቀቅ አይፈልጉም። ቢለቁት እንኳን ተጫዋቹን የሚወስደው ክለብ በቀጣዩ ክረምት ተጫዋቹን በግዴታ ለማስፈረም የሚስማማ መሆን ይኖርበታል። የጄደን ሳንቾ ጉዳይ በቀጣይ ክረምትም ወደ እነሱ ተመልሶ እንዲያስቸግራቸውና እንዲያነጋግራቸው አይፈልጉም። በአጠቃላይ ከተጫዋቹ ጋር በተያያዘ ተጫዋቹን ለመልቀቅ ከጁቬንቱስ ጋር በንግግር ላይ ነው የሚገኙት። ጁቬንቱሶች አሁን ላይ በውሰት ብቻ ነው ተጫዋቹ ማስፈረም የሚፈልጉት። ገንዘቡን ታዲያ ቲዩን ኩፕ ሚነርስን ከአታላንታ ለማስፈረም ይፈልጋሉና፣ ስለዚህ ተጫዋቹን በቋሚነት ማስፈረም ስለማይፈልጉ ከማንቸስተር ዩናይትድ ጋር በውሰት እየተነጋገሩ ይገኛሉ። ዩናይትዶች ደግሞ ተጫዋቹን ከቻሉ በቋሚነት ብቻ ነው መሸጥ የሚፈልጉት፣ ካልሆነ ደግሞ በግዴታ የግድ ጁቬንቱሶች በቀጣይ ዓመት ለማስፈረም መስማማት ይኖርባቸዋልና በዚህ ጉዳዮች ላይ አሁንም ንግግሮች መቀጠላቸው ነው የተገለጸው። የተጫዋቹ ጉዳይ ታዲያ አማራጮቹ በጣም ብዙ ናቸው፣ ክፍት ናቸውና ወደ ሳውዲ ፕሮ ሊግ ሊያመራ ይችላል የሚሉ መረጃዎችም እየወጡ ይገኛሉ። የሳውዲ ምናልባት የአውሮፓ የዝውውር መስኮት እስከሚዘጋበት እስከ አርብ ዕለት ማለት ነው የተጫዋቹ ዝውውር የማይጠናቀቅ ከሆነ ከዛ በኋላም ክፍት ሆኖ የሚቆዩ ለተወሰኑ ቀናት የሚቆዩ የቱርክ እንዲሁም የሳውዲ ፕሮ ሊግ የዝውውር መስኮቶች አሉና ይህንን ተጠቅሞ ተጫዋቹ ክለቡ ሊለቅ ይችላል ተብሎ ይጠበቃል። ወደ ሳውዲ ሊያመራ ይችላል ተብሎ ነው የሚጠበቀው። በአጠቃላይ ግን ማንቸስተር ዩናይትዶች የተጫዋቹ ጉዳይ በዚህ በክረምት የዝውውር መስኮት ብቻ ነው ማጠናቀቅ የሚፈልጉት። ከስኮት ማክቶሚኔ ጋር በተያያዘ የቀሩ ጥቃቅን ጉዳዮች እንደነበሩና አሁን ግን ሙሉ በሙሉ ስምምነት ላይ መደረሱ እየተገለጸ ይገኛል። የተጫዋቹ ዝውውር ታዲያ የሌላን ተጫዋች ዝውውር ሁኔታ ይዞ ነው የሚገኘው። ስለዚህ ማንቸስተር ዩናይትዶች የስኮት ማክቶሚኔ ዝውውር በፍጥነት እንዲጠናቀቅላቸው ይፈልጋሉ። በተለይ ከቀጣዩ ጨዋታ አስቀድሞ ማኑኤል ኡጋርቴን አስፈርመው ለጨዋታው ብቁ ማድረግ እንደሚፈልጉ ነው እየተገለጸ የሚገኘውና በፍጥነት የተጫዋቹን ጉዳይ ለማጠናቀቅ እየሰሩ እንደሆነ ተገልጿል። ከናፖሊ ጋር በተጫዋቹ ጉዳይ ላይ ተስማምተዋል። የቀሩ አንዳንድ
ጉዳዮች ነበሩ። እነዛ መጠናቀቃቸውን የተገለጸው ተጫዋቹ ታዲያ ልክ ለናፖሊ እንደፈረመ ማንቸስተር ዩናይትድ ደግሞ ማኑኤል ኡጋርቴን ያስፈርማሉ ተብሎ ይጠበቃል። ሃኒባል ሜጅብሪ ማንቸስተር ዩናይትድን ለመልቀቅ መስማማቱን የተገለጸው ሃኒባል ሜጅብሪ ታዲያ አሁን በውሰት ወደ በርንሌ የሚያመራ ነው የሚሆነው። በርንሌ ወርሳሪያ በቀጣይ አመት ደግሞ ተጫዋቹን በቋሚነት የሚያስፈርሙት ይሆናል። በዚህ ጉዳይ ላይ ታዲያ መስማማታቸውን የተገለጸው ተጫዋቹም የህክምና ምርመራውን አድርጎ ለበርንሌ ይፈርማል ተብሎ ይጠበቃል። የሪያል ማድሪዱ ወጣት አጥቂ አልቫሮ ሮድሪጌዝ ክለቡን በዚህ በክረምት የዝውውር መስኮት ይለቃል ተብሎ ይጠበቃል። ነገር ግን ሪያል ማድሪዶች ለተጫዋቹ ዝውውር ከፍተኛ የሆነ የዝውውር ሂሳብ ለመጠየቅ መዘጋጀታቸውን የተገለጸው አልቫሮ ሮድሪጌዝ ታዲያ ለዋናው ቡድኑ ይሰለፋል ተብሎ ሲጠበቅ የነበረ ተጫዋች ነው። ከ18 ወር በፊት ከአትሌቲኮ ማድሪድ ጋር በተደረገው ጨዋታ ላይ ተሰልፎ ጎል በማስቆጠር ተጫዋቹ ትልቅ ደረጃ ላይ ሊደርስ እንደሚችል አሳይቶ ነበር። ነገር ግን የ20 ዓመቱ አጥቂ ታዲያ አሁን በክለቡ ውስጥ ተሰልፎ መጫወት እንደሚከብድ ነው የተገለጸው፣ ለዋናው ቡድኑ ማለት ነው። በዚህም ምክንያት ተጫዋቹ ወደ ኬታፌ ሊያመራ እንደሚችል እየተገለጸ ይገኛል። የ20 ዓመቱ አጥቂ እስከ 2027 ከሪያል ማድሪድ ጋር የሚያቆይ ኮንትራት አለው። ለተጫዋቹ ዝውውር ኬታፌዎች እስከ 5 ሚሊዮን ዩሮ የዝውውር ሂሳብ ለመክፈል እየተዘጋጁ ቢሆንም ከዛ በላይ ግን ሪያል ማድሪዶች እስከ 11 ሚሊዮን ዩሮ ሊጠይቁ እንደሚችሉ የተገለጸው። ከኬታፌ በተጨማሪ ታዲያ ራዮ ቫዮካኖ እንዲሁም ስፓኞልና አላቬስም የተጫዋቹን ሁኔታን እየተመለከቱ እንደሚገኙ ነው የተገለጸው። ከስፔን ውጪ ደግሞ አርቢ ላይፕዚግ እና ወልፍስበርግም የተጫዋቹን ሁኔታን በመከታተል ላይ እንደሚገኙ ተገልጿል። በአጠቃላይ ሪያል ማድሪዶች ተጫዋቹን ሲለቁት ግን በተጫዋቹ ኮንትራት ውስጥ 50% የሚሆን የሽያጭ ክሎዝ እንዲካተትላቸው ይፈልጋሉ። ባርሴሎናዎች ፌዴሪኮ ኬዛን ለማስፈረም መስማማታቸው እየተገለጸ ይገኛል። ባርሳዎች ታዲያ ያስፈረሙትን ዳኒ ኦልሞን ራሱ ማስመዝገብ አልቻሉም። ነገር ግን ከፌዴሪኮ ኬዛ ጋር መስማማታቸውን እየተገለጸ የሚገኘው ባርሴሎናዎች ታዲያ ከስፖንሰር እና ከሌላ ሽያጮች ገንዘቦችን ለማግኘት ነው ያቀዱትና በእነዚህ በቀሩት ጥቂት ቀናት ውስጥ እነዚህ ነገሮች በማከናወን ተጫዋቾችን እናስመዘግባለን የሚል እምነት አላቸው። ከፌዴሪኮ ኬዛ ጋር መስማማታቸው ተገልጿል። በምን አይነት መልኩ ታዲያ ያስመዘግቡታል የሚለውን ወደፊት የምንመለከት ነው የሚሆነው። አሰልጣኝ ሃንሲ ፍሊክ ሌላ ተጨማሪ አንድ የተከላካይ መስመር ተጫዋች እንደሚፈልጉ ነው እየተገለጸ የሚገኘው። የባየር ሊቨርኩሰኑን ጆናታን ታ የማስፈረም ፍላጎት እንዳላቸው ስፖርት የተሰኘው የስፔን ጋዜጣ ዘግቧል። ተጫዋቹን ታዲያ በዚህ በክረምት የዝውውር መስኮት አነስ ባለ ዋጋ ካልሆነም ደግሞ ተጫዋቹ ክለቡን የማይለቅ ከሆነ በቀጣይ ዓመት በነፃ ዝውውር ለማስፈረም ማቀዳቸው ነው የተገለጸው። ዩሱፋ ሙኮኮ ወደ ኤጂሲ ኒስ ለመዘዋወር ተስማምቷል። ኦጂሲ ኒስ እና ዶርትሙንድም ታዲያ በተጫዋቹ ጉዳይ ላይ መስማማታቸውን የተገለጸው ተጫዋቹ በውሰት የሚያመራ ሲሆን በቀጣይ ዓመት በቋሚነት ተጫዋቹን ማስፈረም ይችላሉ። ኒሶች ታዲያ አሁን የተጫዋቹን ሙሉ ደሞዙን የሚከፍሉ ነው የሚሆነው። ተጫዋቹን ታዲያ በቀጣይ ዓመት ማስፈረም የሚፈልጉ ከሆነ ደግሞ 12 ሚሊዮን ዩሮ የዝውውር ሂሳብ የሚከፍሉ ይሆናል። ተጫዋቹ ነገ ማክሰኞ የህክምና ምርመራውን አድርጎ ለክለቡ እንደሚፈርም ነው የተገለጸው። አልሂላል እና ማንቸስተር ሲቲ በጆአዎ ካንሴሎ ጉዳይ ላይ ተስማምተዋል። በ25 ሚሊዮን ዩሮ የዝውውር ሂሳብ የተጫዋቹን ጉዳይ ለማጠናቀቅ ሁለቱ ክለቦች በመርህ ደረጃ መስማማታቸው ነው እየተገለጸ የሚገኘው። አሁን ታዲያ የጆአዎ ካንሴሎ ውሳኔ ነው የሚጠበቀው። ጆአዎ ካንሴሎ ወደ አልሂላል የሚዘዋወር ከሆነ ማንቸስተር ሲቲዎች ታዲያ ዝውውሩን ለመፍቀድ ፈቃደኛ መሆናቸው ተገልጿል። ለተጫዋቹ ታዲያ አልሂላሎች አመታዊ 15 ሚሊዮን ዩሮ ደሞዝ ለመክፈል መዘጋጀታቸው ነው እየተገለጸ የሚገኘው። በዚህ ጉዳይ ላይ ታዲያ የካንሴሎን ውሳኔ ብቻ ነው የምንጠብቀው። ተጫዋቹ ወደ ባርሴሎና የመመለስ ፍላጎት ቢኖረውም ባርሴሎናዎች ግን አሁን ላይ ባለው ሁኔታ ለተጫዋቹ ገንዘብ መክፈል እንደማይችሉ ነው እየተገለጸ የሚገኘው። ቢያስፈርሙት እንኳን አሁንም ሌሎችን ተጫዋቾች ማስመዝገብ ስላልቻሉ ይህም ሌላ ችግር ሊሆንባቸው እንደሚችል ነው የተገለጸው። የዌስትሃም ዩናይትዱ ተከላካይ ከርት ዙማ ወደ ሳውዲው ክለብ አልኦሮባ ለመዘዋወር መስማማቱ ተገልጿል። ተጫዋቹ ታዲያ አሁን ላይ በውሰት የሚያመራ ሲሆን በቀጣይ ክረምት ደግሞ አልኦሮባዎች ተጫዋቹን በቋሚነት የማስፈረም ግዴታ አለባቸው። ዴንማርካዊ አማካይ ማት ኦራይሊ ከሴልቲክ ወደ ብራይተን የሚያደርገውን ዝውውር ማጠናቀቁን ዛሬ ይፋ ተደርጓል። ብራይተኖች ታዲያ ተጫዋቹን በ25 ሚሊዮን ፓውንድ ወይንም ደግሞ 30 ሚሊዮን ዩሮ ማስፈረማቸውን ነው ዛሬ ይፋ ያደረጉት። ብራይተኖች ታዲያ በቀጣይ የፌርዲ ካዲዮግሉን ዝውውር ይፋ ያደርጋሉ ተብሎ ይጠበቃል። የቀድሞ የእንግሊዝ ብሔራዊ ቡድን አሰልጣኝ የሆኑት ሴቨን ጎራን ኤሪክሰን በ76 ዓመታቸው በሞት ተለይተዋል። አሰልጣኝ ሴቫን ጎራን ኤሪክሰን ታዲያ በካንሰር ህመም ምክንያት ረዘም ላለ ጊዜ ሲሰቃዩ ነበርና ቀናቸውን ነበር ሲጠባበቁ የነበሩት። በመጨረሻም ታዲያ ዛሬ ጠዋት ላይ ከዚህ ዓለም በሞት መለያታቸውን ቤተሰቦቹ በኦፊሻሉ ዌብሳይት ላይ አስታውቀዋል። በስዊድን የተወለዱት ሴቨን ጎራን ኤሪክሰን ታዲያ በእግር ኳስ ህይወታቸው በታችኛው ዲቪዚዮን ነበር ሲጫወት ያሳለፉት። ከዛ በኋላ ግን
አሰልጣኝ ዘመናቸው መልካም የሚባል ጊዜን ማሳለፍ ችለዋል። ከ1970 ጀምሮ እስከ 1980 የተለያዩ ክለቦችን ማሰልጠን ችለዋል። እነ ዴገርፎርስ፣ ጎትቦርግ፣ ቤንፊካ እንዲሁም ሮማ የመሳሰሉትን ክለቦች ማሰልጠን ችለዋል። በአሰልጣኝነት ዘመናቸው ታዲያ መልካም የሚባል ውጤትን ያስመዘገቡት ከላዚዮ ጋር ነው። ላዚዮ ታዲያ ሁለተኛውን የስኩዴቶ ዋንጫ እንዲያሸንፉ ረድተዋል በ2000 እና ከዛ በኋላ ነው የእንግሊዝ ብሔራዊ ቡድን አሰልጣኝ የሆኑት። ለእንግሊዝ ብሔራዊ ቡድን አሰልጣኝነት ሲመረጡ ታዲያ የመጀመሪያው እንግሊዛዊ ያልሆኑ አሰልጣኝ ተደርገው ነው የተመረጡት። አሰልጣኝ ስቬን ጎራን ኤሪክሰን ታዲያ ምርጥ የሚባል ወይም ደግሞ ጎልደን ጄኔሬሽን የሚባሉ ተጫዋቾችን ነበር የያዙት። እነ ዴቪድ ቤካም፣ ስቴቨን ጄራርድ፣ ማይክል ኦዌን፣ ሪዮ ፈርዲናንድን የመሳሰሉ ምርጥ ምርጥ ተጫዋቾችን የያዙበት ጊዜ ነበር። ነገር ግን እንግሊዝን በአውሮፓም ሆነ በዓለም ዋንጫ ላይ ስኬታማ ሳይሆኑ ቀርተዋል። ሁለት ጊዜ በአውሮፓና በዓለም ዋንጫ ላይ የተሳተፉት በሩብ ፍጻሜ ለመሰናበት ተገደዋል። ከዛ በኋላ ታዲያ በክለብ ደረጃ ተመልሰው ማንቸስተር ሲቲ እና ሌስተር ሲቲን አሰልጥነው ነበር። ወደ ብሔራዊ ቡድንም ተመልሶ የኮት ዲቯር ብሔራዊ ቡድን እንዲሁም በቻይና ፊሊፒንስ ውስጥም ማሳለፍ ችለዋል። በመጨረሻም ግን ባደረባቸው የካንሰር ህመም ምክንያት ከባለፈው ጥር ወር ጀምሮ ራሳቸውን ከሁሉም የእግር ኳስ ስራ አግለው ቀናቸውን ሲጠባበቁ ነበር። በህይወታቸው ታዲያ የሚፈልጉት ሊቨርፑልን ማሰልጠን ነበር። ይህንን ደግሞ የሊቨርፑል የወላጅነት ጨዋታን ከአያክስ ጋር የተደረገውን ጨዋታ ማለት ነው በአንፊልድ በመምራት ፍላጎታቸውን አሳክቷል። በመጨረሻም ታዲያ ዛሬ ጠዋት ላይ በ76 ዓመታቸው ከዚህ ዓለም በሞት መለየታቸው ነው የተገለጸው። እንግዲህ አድማጮች ለዛሬ ያዘጋጀውላችሁ አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።